ኦኬ ጋይ ዛሬ ጊቫዌ ይሆናል ማለት ነው። የዛሬ ቪዲዮአችን ትንሽ ማሳያችሁ ቪዲዮ አለች እሷም አለች። ዛሬ ጊቫዌ $5 ጊቫዌ በሁለት ፓርት ተሰጣችኋለሁ ማለት ነው። ዛሬ $5 ጊቫዌ ዩሲዲ ተሰጣችኋለሁ፣ በቀጣዩም 5 ዩሲዲ ተሰጣችኋለሁ ማለት ነው። ከእናንተ የሚጠበቀው ይሄን ቻናል ሰብስክራይብ ማድረግ ግዴታ ነው። ሰብስክራይብ አድርጋችሁ የዶል መልክቷን ኦል የምትሏን ማብራት አለባችሁ ማለት ነው። ምክንያቱም ኦል የምትሏን ባበራችሁ ጊዜ እኔም ጋር ኖቲፊኬሽን ይመጣልኛል ማለት ነው። ስለዚህ የዶል መልክቷን ኦን ያደረገ ሰው ነው ማለት ነው ለዚህ ጊቫዌ ተካፋይ የሚሆነው። እንደምትመለከቱት ከእናንተ የሚጠበቁ ሁለት ነገሮች ናቸው። አንደኛው ሰብስክራይብ ማድረግ ነው። ሁለተኛው አሁን ከምታዩት ከምትመለከቱት ቪዲዮ ኮሜንት ላይ ሄዳችሁ በእንግሊዘኛ እንትን ትጽፋላችሁ፣ አሪፍ ኮሜንት ማለት ነው። አፕሪሼት የሚያደርግ አሁን ለምሳሌ ጉድ ትሉና ከስር የዩኤስዲቲ ዋሌታችሁን ታስገቡልኛ ያላችሁ ማለት ነው። ከእናንተ የሚጠበቀው እዚህ ጋር አሪፍ ወይም ጉድ ኮንቴንት ያለው ኮሜንት ሰጡኝና ከስር ዋሌታችሁን ዩኤስዲቲ ዋሌታችሁን ታስቀምጣላችሁ ማለት ነው። ዩኤስዲቲ ዋሌታችሁንም ከትረስት ዋሌት ጋር ታገኙታላችሁ። እዚህ ጋር ትረስት ዋሌት ጋር ሰርች ብላችሁ ዩኤስዲቲውን ሰርች በማድረግ ማግኘት ትችላላችሁ ማለት ነው። ከእናንተ የሚጠበቀው ዩኤስዲቲ እዚህ ጋር ያለችዋን እሷን ሪሲቭ የምትለዋ ነክታችሁ ኮፒ ማድረግ የሚጠበቅባችሁ። ከዛ ጉድ ከምትለዋ ከስር ላይ ዋሌታችሁን አምጥታችሁ ፔስት ካደረጋችሁ በኋላ እንደምትመለከቱ ሴንድ የምትለዋን ክሊክ ማድረግ ብቻ ነው እናንተ የሚጠበቀው። ቀጥታ የሚመረጠው በላይክ በምናምን አይደለም፣ ራንደምሊ ፒክ ተደርጋችሁ ነው የምትመረጡት ማለት ነው። ከዚህ ውስጥ ራንደምሊ ድለኛ የሆነ ፒክ ተደርጎ $5 ዩሲዲቲ ያገኛል ማለት ነው። በሁለት ፓርት ነው የሚሰጣችሁ። በቀጣይ ቪዲዮም $5 ዩሲዲቲ ጊቫዌ አለ። ስለዚህ ይህን ቪዲዮ ከእናንተ የሚጠበቀው ይህን ቪዲዮ ላይክ ማድረግ፣ ሰብስክራይብ በማድረግ የዶል ምክቷን ኦን በማድረግ እና ኮሜንት ሴክሽን ሄዳችሁ አሁን ከምትመለከቱ ቪዲዮ የሆነ ጉድ የሆነ ኮሜንት ሰጣችሁ፣ ጉድ ኮንቴንት ያለው ኮሜንት ሰጣችሁ ከስር ዋሌታችሁን ታስቀምጡልኛላችሁ። በቀጣይ ቪዲዮ ራንደምሊ ፒክ አድርጌ ድለኛ የሆነ ሰው 5 ዩሲዲቲ ይወስዳል ማለት ነው። በቀጣይ ቪዲዮም 5 ዩሲዲቲ ለእናንተ አሪፍ ይሆናል ብዬ ስላሰብኩ በሁለት ክፍል ነው ያመጣሁት። እንደምትመለከቱም እዚህ ጋር ወደ 80 ወደ 30 ቦታ አካባቢ ተሰጥቷል። 70% የሚሆነውም ዩሲዲቲ ነው የመረጣችሁ። ስለዚህ ከዚህ ውስጥ ቲአርክስ የመረጠ ሊኖር ስለሚችል ኮሜንት ጋር ድለኛ የሆነ ሰው የደረሰው ከቲአርክስ በፈለገው በዩሲዲቲም ሆነ በቢትኮይን ሆነ በፈለገው ክሪፕቶ ከረንሲ ሰጠዋለሁ። ቴሌግራም ላይ ኮንታክት ያድርገኝና የሚደርስ ሰው ከቴሌግራም ላይ ኮንታክት ያደርገኛል፣ በሚፈልገው ክሪፕቶ ከረንሲ እሰጠዋለሁ ማለት ነው። አሁን ቀጥታ ወደ ቪዲዮአችን እንሄዳለን። ወደ ዛሬ ቪዲዮአችን ጊቫዌ እንዳትረሱት፣ ከስር ኮሜንት ላይ አሪፍ ኮንቴንት ያለው ታስቀምጣላችሁ። ኮሜንት ከስር አብራችሁ ዋሌት አድሬሳችሁን ታስቀምጡልኛላችሁ። ቀጥታ 5 ዩሲዲቲ ድለኛ ለሆነ ሰው እልካለሁ ማለት ነው። የቪዲዮ ይሄ ብቻ ነው የሚጠበቅባችሁ ከእናንተ፣ ላይክ ሰብስክራይብ እና ኮሜንት መስጠት ብቻ ነው ማለት ነው። አሁን ቀጥታ ወደ ዛሬ ቪዲዮአችን በመሄድ ምን እንደሚመስል የዛሬ ቪዲዮአችን አብረን ያለን ማለት ነው። የዛሬ ቪዲዮአችን ይሄን ይመስላል። እንደምትመለከቱት ከእናንተ የሚጠበቀው አካውንት መክፈት ነው። መጀመሪያ ላይ እዚህ ጋር ኢሜይላችሁ ያስፈልጋችኋል። ኢሜይል ታስገባላችሁ። ቀጥታ ሎጊን ፓስወርድ ቁጥርና ግዴታ ካፒታል ሌተሮችን የያዘ መሆን አለበት። ካፒታል ሌተሮችን ባይሆን ሌተሮችን የያዘ መሆን አለበት። ከላይ ኢሜይላችሁ ታስገባላችሁ። ከስርና ከታች አንድ አይነት ፓስወርድ ታስገቡና ኢንቫይቴሽን ኮዱን ኖርማል አውቶማቲክሊ ከስር ክሊክ በምታደርጉበት ሰዓት አውቶማቲክሊ ኢንቫይት ኮዱን ይሞላላችኋል ማለት ነው። ከእናንተ የሚጠበቀው ይህችን መጠቀም ብቻ ነው። እንደምትመለከቱ ኢንቫይት ኮድ እዚህ ጋር አለ። እሱን ተጠቅማችሁ መግባት ትችላላችሁ። ቀጥታ እንደነካችሁ ሳይንን ይወስዳችኋል። ከዛ ኢሜይላችሁንና ፓስወርዳችሁን እዚህ ጋር ትሞሉና ቀጥታ ሳይንን የምትለዋን ክሊክ ታደርጓታላችሁ ማለት ነው። እዚህ ጋር ኢሜይል እንደምትመለከቱ እዚህ ጋር አለ። ቀጥታ ሳይንን የምትለዋን ቀጥታም ፓስወርዳችን እንደሞላን ወደዚህ ዌብሳይት ይወስደናል፣ ያስገባናል ማለት ነው። እንደምትመለከቱት 1010 ዩሲዲቲ ተሰጥቶናል። ምን ያክል እንደምናገኝ እዚህ ጋር ሙሉ ዝርዝሩ አለላችሁ። እንደምትመለከቱት በቪአይፒ ዋን ሆነን ምን ያክል እንደምናተርፍ እዚህ ጋር መመልከት ትችላላችሁ። ከ10 እስከ 100 ቲአርክስ አስገባችሁ በየቀኑ ይሄን ያክል ፐርሰንት እንደምታገኙ እዚህ ጋር ይጻፍላችኋል። ቪአይፒ ከሆናችሁ ደግሞ ምን ያክል እንደምታተርፉ ቪአይፒ ቱም እዚህ ጋር አለላችሁ። ቪአይፒ ስትሪም እንደምትመለከቱት እዚህ ጋር አለላችሁ ምን ያክል ፐርሰንት እንደምታገኙ ሙሉ አለላችሁ። እዚህ ጋር እንደምትመለከቱት ቪአይፒ ስሪ የሚያገኘው ይሄን ያክል ፐርሰንት ነው፣ ወደ 22% ወደ 20 እስከ 80 ቲአርክስ ካስገባ 22% ያገኛል ማለት ነው። ቪአይፒ 2 ከሆነ ደግሞ እንደምትመለከቱት 20% ባክ ያገኛል ማለት ነው። ይህ ማለት በየቀኑ 20% ከታስቦለት እንትን ይላል ማለት ነው። ከእናንተ የሚጠበቀው እዚህ ዌብሳይት ላይ ኢንቨስት ማድረግ ብቻ ነው። 5% ያገኛል ማለት ነው። እንደምትመለከቱት ቀጥታ እንደዚህ ያደርጋችሁ ምን ያክል በሪፈራል ደግሞ እንደምናገኝ እዚህ ጋር አለላችሁ ማለት ነው። በሪፈራል 20% እናገኛለን ማለት ነው። ፈርስት ሌቭል ከሆኑ ዩዘሮች
20% ከሆኑ እንትን ፈርስት ሌቭል ከሆኑ 4% ለኛ ይታሰብልናል ማለት ነው። ሰከንድ ከሆኑ ደግሞ እንደምትመለከቱት 2% ይታሰብልናል። ሰርድ ከሆኑ ደግሞ እንደምትመለከቱት 10% ያስብልናል ማለት ነው። እንደምትመለከቱት ፈርስት ሌቭል ከሆነ እናንተ 200 ታሪክ ሳገኛላችሁ ዲፖዚቲን ካረገ የነሱን ኮሚሽን ይታሰብላችሁ ማለት ነው። ሰከንድ ላይም እዚህ ጋር አለላችሁ ምን ያክል ፐርሰንት እንደምታተርፉ ሙሉ ፕሮሰሱ እዚህ ጋር አለላችሁ መመልከት ይችላልላችሁ። 4% ድረስ ማትረፍ እንችላለን ማለት ነው። VIP 2 ከሆኑ VIP 3 ከሆኑ ደግሞ የነሱ 2% እናተርፋለን። እነሱ 1000 ቲአርክስ ቢያስገቡ እኛ 20 ቲአርክስ እናገኛለን ማለት ነው። ይሄ ማለት 2% ማለት ነው። 1000 ቲአርክስ ካስገቡ ደግሞ ሌቭል 2 ከሆኑ 1000 ቲአርክስ ካስገቡ 40 ቲአርክስ እናገኛለን። 1000 ቲአርክስ ካስገቡ 20% የ1000 20% ደግሞ እንደምትመለከቱት እዚህ ጋር 200 ቲአርክስ እናገኛለን ማለት ነው። እዚህ ጋር ገብታችሁ እነሱን ኮንታክት ማድረግ ትችላላችሁ። ቴሌግራም አላችሁ እነሱን ገብታችሁ ቴሌግራም ላይም ኮንታክት ማድረግ ትችላላችሁ። ቀጥታ አይኖ ምትለዋን ክሊክ አድርገን ወደ ዌብሳይቱ እንገባለን ማለት ነው። VIP መጀመሪያ ማሳያችሁ VIP ይሆናል። VIP ምናገኘው ምን ያክል እንደሆነ እዚህ ጋር ሙሉ ፕሮሰሱ አለላችሁ። እዚህ ጋር እንደምትመለከቱት በVIP 1 ስንት እንደምናገኝ ሙሉ ፕሮሰሱ አለላችሁ። እዚህ ጋር መመልከት ትችላላችሁ ምን ያክል ዲፖዚት ካገኘን ምን ያክል ኢንካም እንደምናገኝ እዚህ ጋር አለላችሁ ማለት ነው። VIP 2 ማለት ከሰባት ያርክስ እስከ 1000 ያርክስ ያስገባ 20% ያገኛል ማለት ነው። ያስገባውን 20% ዲፖዚት ማድረግ ይችላል ማለት ነው። እንደምትመለከቱት እዚህ ጋር ሙሉ ፕሮሰሱ አለላችሁ። እኛ እንደምትመለከቱት ከረንትሊ VIP 1 ነን። አሁን ወደ VIP 2 አድጌ ምን ያክል እንደምናተርፍ አሳያችኋለሁ ማለት ነው። እዚህ ጋር ደግሞ ቲም የምትለዋን በማየት ምን ያክል ሰው እንደጋበዝን እዚህ ጋር መመልከት እንችላለን። VIP 1 VIP 2 የሆኑትን የጋበዝናቸውን ሰዎች መመልከት እንችላለን ማለት ነው። እዚህ ጋር ደግሞ ዋይት ፔፐር አለላችሁ። እሱ ደግሞ ስለ እንትኑ ዝርዝር ሐሳብ ነው ማለት ነው። ይህንን ገብታችሁ ቼክ አድርጉት ምን ያክል እንደምታገኙ ምን ያክል እንደምታተርፉ ዝርዝር ሀሳቦች አሉት እዚጋ መመልከት ትችላላችሁ። ሌላው ደግሞ ትሬዲንግ ነው። ትሬዲንግ ደግሞ ምን ያክል እንደምናተርፍ እዚጋ መመልከት ትችላለን። ለጊዜው አሁን 50 ዩሲዲ ሰጥቻችኋለሁ ይላል። ይሄን ግን የሚታርገን ፕሮፊት እያደረግን እንደምናወጣ አሳያችኋለሁ። ሪሲ የምትሏን ክሊክ አደርጋታለሁ ማለት ነው። ቀጥታ እንዳረግኩት ሪሲ የምትሏ አጠፋለች። በየ24 ሰዓቱ 50 ዩሲዲ ይሰጠኛል ማለት ነው። እንደምትመለከቱት 1010 ነበር፣ አሁን ወደ 1060 አካባቢ ደርሷል። እንደምትመለከቱት ምን ያክል ሜምበር እያተረፉበት እንዳሉ መመልከት ትችላላችሁ። በጣም ብዙ ሰዎች ፕሮፊት እያደረጉበት ነው። ፕሮፊት ሜምበርሺፑን እንደምትመለከቱት ወደ 6 ሚሊዮን አካባቢ ሰዎች ይሄን ዌብሳይት ይጠቀሙታል። በየቀኑ ላይቭ አፕዴት ስለሆነ የዛሬው ነው ማለት ነው። እንደምትመለከቱት እዚህ ጋር ያላችሁ ከነ ትሮን ጋር ከነ ኮይንቤዝ ጋር ከነ ባይናንስ ጋር ግሎባል ፓርትነርሺፕ ናቸው መመልከት ትችላላችሁ። ከነ ቢትሜን ጋር ከነ ክሪፕቶ ጋር የተለያዩ እንትኖች ዝምድና አላቸው ማለት ነው። እዚህ ጋር ኢንቨስት ማድረግ እንችላለን። ኢንቨስታችን በየቀኑ ምን ያክል እንደምናተርፍ እዚህ ጋር መመልከት ትችላላችሁ። በ3 ቀን የሚቆይ ነው 6% እናተርፋለን። 10 ቀን የሚቆይ ነው 10 ዴይ የሚቆይ ነው 21% ድረስ ማትረፍ እንችላለን። እዚህ ጋር እንደምትመለከቱት 20 ቀን የሚቆየው 24% ማትረፍ እንችላለን ማለት ነው። ከእናንተ የሚጠበቀው እዚህ ጋር እየገባችሁ በዩኤስዲቲ ወይም በቲአርክስ ኢንቨስት ማድረግ ነው ማለት ነው። ሌላው ደግሞ ሼር ነው። ሼር እንደምትመለከቱት ኮፒ ሊንክ በማድረግ እዚህ ጋር እንደምትመለከቱት ኮፒ ሊንክ በማድረግ ይችን እየተጠቀማችሁ ለሌሎች ሼር ማድረግ ትችላላችሁ ማለት ነው። እዚህ ጋርም ኪዋር ኮድ አለላችሁ። እሱን ኮድ ተጠቅማችሁ ለሌሎች ማስተላለፍ ትችላላችሁ ማለት ነው። በጣም ቀላል መንገድ ነው። አሁን እንዴት አድርገን ዲፖዚት እንደምናደርግ አሳያችኋለሁ። ማይል ላይ እንገባ እና ዲፖዚት የምትላለች እሷን ክሊክ አድርገን እንዴት አድርገን እንደምናስገባ አሳያችኋለሁ ማለት ነው። ዲፖዚት የምትሏ እንደምትመለከቷት እዚህ ጋር አለች። እሷን ዲፖዚት የምትሏል ክሊክ ካረግን በኋላ ኮፒ አድሬስ እንላታለን ማለት ነው። አንድ ዩሲዲቲ 14 ያርክስ አካባቢ ነው። ስለዚህ 20 ያርክስ አስገብቼ እንዴት አድርገን እንደምናወጣው አሳያችኋለሁ ማለት ነው። እሷን ኮፒ አድሬስ እንላትና ቀጥታ ወደ ትረስት ዋሌት እንሄዳለን ማለት ነው። እንደምትመለከቱት ትረስት ዋሌታችን ይሄንን ይመስላል። እሱ ውስጥ እንገባና ምን ያክል እንደምንለቅ እንደምናተርፍ አሳያችኋለሁ ማለት ነው። አሁን እንደምትመለከቱት የሆነ ያክል ቲያሪክስ ፐርሰንት አለኝ። እሱን እንዴት አድርገን እንት እንደምንለው አሳያችኋለሁ ማለት ነው። እዚህ ጋር መመልከት ትችላላችሁ። ቲያሪክስ ወደ 21 ቲያሪክስ አካባቢ አለኝ። እሱን እንዴት አድርገን እንደምንልከው አሳያችኋለሁ። ሴንድ የምትለዋን ካስገባን በኋላ ሪሴፕታንት አድሬሱን ካስገባን በኋላ አማውንቱን 20 ቲያሪክስ ብለን ሞልተን ኮንቲኒው እንለዋለን ማለት ነው። ቼክ እናደርገዋለን። እዚህ ጋር አንድ አይነት እንት እንደሆነ አንድ አይነት ነው እንደምትመለከቱት። ስለዚህ አንድ አይነት ቼክ ካደረጋችሁ በኋላ ቀጥታ ሴንድ የምትለዋን ኮንፊርም የምትለዋን ክሊክ በምታደርጉበት ሰዓት ያስገባላችኋል ማለት ነው። ወደ አካውንታችሁ አድ ያደርገዋል ማለት ነው። እንደተመለከቱት ሀያ ቲያሪክስ ቀንሷል። ሀያ ቲያሪክስ ትራንዛክሽን ስለቆረጠ ወደ 0.2 ቲያሪክስ ይቀረኛል። ቀጥታ ወደ
ዌብሳይቱ ይጄ እንትን ሏሎ ማለት ነው አሁን ትራንስፈር ጨርሰናል ስለዚህ ወደ ዌብሳይቱ መለስ ሪቻርጅ ኮምፕሊት ምትሏል ይቺን ክሊክ እናደርጋታለን እንደምታዩት ሪቻርጅ ኮምፕሊትድ ብሏል ስለዚህ ወደ አካውንት እንደገባ ቼክ እናደርጋለን ማለት ነው ከናክ ለይቃ በፊት ይገባልኛ ማለት ነው ገብተን ምን ያክል ለይቃ እንደሚቆይ መመርከት ይችላልላችሁ ከ5 እስከ 10 ሚኒት ይላል ስለዚህ ከ10 እስከ 5 ሚኒት እንጠብቃለን ማለት ነው እንደገባልን በአንድ ደቂቃ ውስጥ ኦር በሁለት ደቂቃ ውስጥ ወደ አካውንታችን አድ ይደረጋል ማለት ነው ሁለት ደቂቃ ራሱ አይቆይም በአንድ ደቂቃ ውስጥ ወደ አካውንታችን አድ ይደረጋል ማለት ነው እንደምትመለከቱት እዚህ ጋር የሆነ ያክል ታሪክስ ወደ አካውንት ገብቷል ይለኛል ማለት ነው ልክ ወደ አካውንት እንደገባ ታሪክሱ እዚህ ጋር አካውንት ይጋስ ምን ያክል አማውንት እንዳስገባው በዩሲዲቲ ጽፈልኛል ማለት ነው ዘላሴ ትስረም እንደምትመለከቱት አንዴ ቀራሱ አልሆነም ወደ 1.34 ዩሲዲቲ ወደ አካውንት ገብቷል ይለኛል ስለዚህ እንዴት አድርገን እንደምናወጣው አሁን ደግሞ አሳያችኋለሁ የሆነ ያክል ታሪክስ ገብቶልኛል እንደምትመለከቱት አሁን አንድ ዩሲዲቲ ጨምሮ ወደ 1061 ዩሲዲቲ አካባቢ ደርሷል ስለዚህ እንዴት አድርገን ዊዝድሮ እንደምናረግ አሳያችኋለሁ ዊዝድሮ ምትሏን ክሊክ አድርገን እናወጣለን ማለት ነው እንደምትመለከቱት በቲአርኤክስ ነው ማውጣት የምችል በዩሲዲቲ ማውጣት ይችላልው ግን በዩሲዲቲ በጣም ትንሽ ነው ወደ 0.06 አካባቢ ነው ስለዚህ በቲአርኤክስ አንድ ቲአርክስ አርጌም ባወጣ ይሻለኛል ስለዚህ እዚህ ጋር ኳንቲቲ ምን ያክል ቲአርክስ ነው የምትፈልጉ ይለኛል አንድ ቲአርክስ ብየጽፈለታለሁ ስለዚህ አንድ ቲአርክስ ነው ማውጣት የምፈልግ ክሊክ ካረኩ በኋላ አሬሴን አስገባ ይለኛል አሬሴን ከትረስቷ ላይ በማምጣት አዳርጓለሁ ማለት ነው እንደምትመረከቱ እዚህ ጋር ከገባ በኋላ ሪሲቭ ብየ ኮፒ ካረኩ በኋላ ቀጥታ ወደ አሬስቱ ከሚለው ጋር አሬሴን አዳርጓለሁ ማለት ነው ፔስት እንዳደረኩት ቀጥታ ዋሌቴን ያስገባልኛል ኢንተር ዮር ሴኩሪቲ ፓስወርድ ይላል ቀጥታ ሴኩሪቲ ፓስወርድን ሴቭ ስላደረኩት ኮንፊርም አደረ እንደምትመለከቱት ቀጥታ ዊዝድሮ ሰክሰስ ብሎኛል እንደምትመለከቱት ዜሮ ቲአርክስ ነው የዛሬውን አውጥተኛል ይለኛል ስለዚህ አሁን ገብቼ ወደ ዋሌቴ ቼክ አደርጓለሁ ማለት ነው እንደምትመለከቱት ወደ ዋሌቴ ተመልሼ ቼክ አደርጓለሁ ማለት ነው እንደገባና እንደርገባ ወደ ዋሌቴ እንደምትመለከቱት 0.2 ቲአርክስ ነው የሚል ስለዚህ 1.2 መሆን አለበት ይሄው እንደምትመለከቱት በዚህ ፍጥነት ራሱ ወደ አካውንት የገባ ማለት ነው 11:58 አካባቢ ነው ዊዝድሮ ያደረኩት እንደምትመለከቱት አንድ ደቂቃ ራሱ አልቆየም በሰከንዶች ገብቷል ማለት ነው ወደ አካውንቴ አንድ ቲአርክስ ወደ አካውንቴ ገብቷል ማለት ነው ቲአርክስም ፓክስ ፎር ላይም ባይናንስ ላይ መግዛት ትችላላችሁ እኔ ጋር በቅናሽ አደላችሁ ዛሬ እስከምትለፉ ፓስፖርትም ስለሚያስፈልጋችሁ በቅናሽ እኔ ጋር ለላችሁ እኔ ጋር መግዛት ትችላላችሁ እዚህ ጋርም ቲአርክስ ኢንቨስት ማድረግ ትችላላችሁ አፕሊኬሽኑም እዚህ ጋር ለላችሁ አፕሊኬሽኑም ማውረድ ትችላላችሁ አፕሊኬሽኑም አለው ዋይት ፔፐርም አለው እዚህ ጋር ሼር ያረክ ምን ያክል ለምናተርፍም አሳይቻችኋለሁ ከእናንተ የሚጠበቀው የገባችሁ ከሰዎች በመላክ ምን ያክል ሼር እንደምናረግ ክሊክ ያረክ ነው መመልከት ትችላላችሁ ማለት ነው ለተለከቱት የዛሬ ቪዲዮ ይሄን ይመስል ነበር እዚህ ጋርም ምን ያክል ሌቭል እንደምታገኙ ከሌብል 1 እስከ ሌብል 2 ድረስ ምን ያክል እንደምታገኙ እዚህ ጋር መመርከት ትችላላችሁ ከእናንተ የሚጠበቀው እዚህ ጋር እየገባችሁ እንትን ማድረግ ብቻ ነው እንደምትመለከቱት VIP 1 ከሆናችሁ ከዜሮ እስከ 7 ድረስ ነው ኳንቲቲ ዲፖዚት የምታደርጉት 50% ነው ኢንካሙ 5% ስለዚህ አፕግሬድ በማድረግ አካውንታችሁን አፕዴት ማድረግ ትችላላችሁ የዛሬ ቪዲዮ ይሄን ይመስል ነበር ጊቫዌንም እንዳስረሱት ጊቫዌ ከስር ኮሜንት ላይ ማስቀመጥ ሰብስክራይብ በማድረግና ይሄን ቪዲዮ ላይክ ማድረግ ብቻ ነው ከእናንተ የሚጠበቀው እና ከኮሜንት ሴክሽን ላይ ያን ብቻ መጻፍ ነው እንደተበረከተ $5 ጊቫዌ ተዘጋጅቶላችኋል ስለዚህ ይሄን ድል እንዳመጣችሁ ተጠቀሙበት የዛሬ ቪዲዮ ይሄን ይመስል ነበር ቪዲዮ እንደተመቻችሁ ተስፋ አድርጋለሁ ይሄን ቪዲዮ ላይክ በማድረግ እና ይሄን ቻናል ሰብስክራይብ ማድረግ እንዳትረሱ ጊቫዌንም እንዳትረሱት ዛሬ ቪዲዮ ይሄን ይመስል ነበር አመሰግናለሁ